سبسكرايب عارفه لنا يا سويون قطمني استاوسكو اي طلعت بيزنس زكاه ايتو غبي ايوطاو بس زكنا ارغو نقاديو طيفو سنت نو سيلا كيلو 98 بر قال دي منك اهو كو تلفزيون لا 58 بر يلال سيلو اير كذا طابيا غزي عندنا يمشي عباتي تمشي تو يعني ما تزالي يا شو ما قلي وتارك تزالي سوي يوم سوق على شوال نا سوق على شيء بتاع سوق لوندي اثنا شو سيلا شو عندنا كرمي قوس يا سرر شو يا غنزب يا سو وساني نا الغنزب نا يلان نا زي كسوق على شو قاعد نا قاعدو بزات በመቀመጥና ሽንትን በመቋጠር ኩላሊታቸው የታመመና ሰውየው በአገር ውስጥና በውጭ አገር ከመና ገንዘባቸው የሰሩት ታሽሏቸው መጡ ሱቅ ከፈቱ ከዛ የመጣው ሰው እንደነክሩ ታቀለሽ እየሸናቸው ዋው እየሸናችሁ ነው አቤት ሰዎች በፊት ስራ ሰሩ ገንዘብ ያዙ ምናምን ነበር የሚሉት አባቴ ገንዘብ ሲቋጥሩ ኖሮ ሲታመሙ ያሏቸውን እንዳለ አስወጣቸው አባቴ ጤና ስለሚበልጥ ማለት ከዛ አባቴ እሳቸው ጋር የመጡትን ደሞ አየሸናችሁ ነው ደስ ይላል ዋ የቆየ ወንድም በጥሸንም ብራንድ ዋት አረ ጀግና ነው ቤተሰቦች እንዴ ጥበብ ትላላችሁ ጠመንጃውን እዚህ ጋር አስቀምጦ በመስታወት አስወጭቶ በመስታወት በግራጁን እየተኮሰ ምን ታዩኛላችሁ አጫጭ ሁለት እንጂ እቺ ይገባዋል ኑሮ ተወዷል አባቴ ሱማ what ነው የሚያስብለው ቤተሰቦች ዋባ እኔ ይቻላል يمر يا شاك باتي ما جيغر غني شيغر يما نورو ما ولدو نو منايو بزي ما ሽሮውን ብቻውን እንጀራውን ደቅ አርግቶ ሽሮውን ደሾርባ ከባለ دي ويني انبلا مي بالو نغر قرر معنات كون بك ها انبلا ما نقوچ ما انبلا ابر قرر ابادي سو انكو سي متاب ادفطا كيس وسط نمكتو كاو يمر كولم كن يتمچ انيا انيا مناقو انجرا بنجرا معناتم فرفر بنجرا معنات زي يا غنيا يوت اباتي دس يلا بتام دس يلا وها بوها ايتشالك منبر واو يا مرسلاجو دس بلوني انت متشيتوني على معناتها ماي ابي لجي اباي كوي سنتريشن يالو مالك لا يسافر يالچوان بيتين افكركو سلو اهتنه تشالي تا يسافر دم يالچوان حنان አፈቀርኩ ስለው እሷን ምህተነች አለኝ ከሱ ብሶ ደግሞ እዚህ ጎረቤ እዚህ ቃል ኪዳን ነው አፈቀርኩ ስለው እሷን ምህተነች እሺ ደሞ ቆም ይገርመው ነገር ከዚህ ሰፈር ውጭ አታፈቅርም ወይ ብሎ መቆጣቱ ሶስት አይዞህ አንተ ፈለከው መጣማቀስ ይችላል እንዴ ማይደማጭ ታበጃለሽ ፈቶቺ እንዴ ኖ ስም ያን ኮምፓ ታረደ ዋት
አባቲ አንደኛ በጨዋታ ማለት አባቲ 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 ዳሩ ለሲነገር ምንድነው የሚሰማ ምንድነው የሚሰማክ ከባድ እኔ ድምጽ ማንበብ እንደማልችል ተነገረኝ ጋይ ያንተ ድምጽ መቆየት አለበት የሚል ነገር ተነገረኝ በቅርብ ወቅት ባለቆች አብሮኝ ከገቡት ሁለቱ ቀድሞ ጀመሩ እና በጣም ይስማኝ ነበር የመጀመሪያዎቹ ሁለት ወራት ከዛ የኮሪያ ጃፓን ያለ ዋንጫ ነበር የመክፈቻው ሴኔጋል ፈረንሳይን ታሸንፈና በፖፓ ቢዋፓ ዲዮፕ ጎል አንድ ለባዶ ታሸንፈና ቅዳሜ ቀን ነው ወይም አርብ ቀን ብቻ ሰርቼው ዜናውን የሚያነብሰው ይጠፋል እና ኤዲተር ያኔ የዜና ክፍል አላፊ አይራጉል ነበር እስኪድና የሚያነብሰው የለም ሲለኝ በሙሉ ወጥቷል ባጋጣሚ ለኔ እንደድል ማለት ነው በሙሉ ጥርግብ ብለው ወጥቷል የለም አልኩት እንዴት ማንተ ማንበብ ጀምራል አላነበብኩም አልኩት እስኪ አንብብና አምጣልኝ ሄጂ አንብቤ እንትን ብዬ መጣሁ ሰሙት ሲሰሙት በጣም ደስ አላቸው አንደኛ ስክሪፕቱን የበለጠ ወደዱት ሁለተኛ ድምጹ ደግሞ እስካሁን እንዴት አላነበብክም በሚል የመጀመሪያ ዜናይ የፈረንሳይና የሴኔጋል ዜና ሆኖ ተጀመረ ማለት ነው ያን ዜና ለማየት በወቅቱ ደስ ይላል ከቦቂ ጋር ነበር ምኖረው ከቦቀቱ ሲዩም ጋር ፈረንሳይ አካባቢ ነበር ምኖረው ያው ተመረቀስ ተወጣ ብዙ የራስ ነገር አይኖርም ቴሌቪዥን የለንም በቃ ያን ዜና ለማየት እንደገና ቴሌቪዥን ፍለጋ ሰዓቱ ሌት ነው በቃ የነውን ስቃይ መሸም መሸም አረሰውምና በዛ ሁኔታ ነው የተጀመረው ሲጀምር የሚያበረታቱ ሐላፊዎች ነበሩ በተለይ በተለይ እኔ ምን ጊዜ በቃ ማረሰው በስፖርት በዜና ክፍል ስር ስለነበረ ሃይራጉል ታደሰ የቀድሞ ኢትዮጵያ ቴሌቪዥን ጋዜጠኛን በህይወት ያረሰውም ቴሌቪዥን ውስጥ ከገባው በኋላ ከዛ በኋላ በየሙያው ከፍተኛ አስተዋጽኦ ያበረከቱልኝ አለቆችም ባልደረቦችም ተፈጠሩ በዛ መሰረት ለቴሌቪዥን ላይ ወደ 12 አመት ሰራው ማለት ዋው ደስ ይላል የምር ደስ ይላል ባጋጣሚዎች ነው የሚያው ፈጣሪ የሚያመጣው ነገር አናቀም ሁሉም ነገር ባጋጣሚዎች ነው የሚሆነው ያው ባጋጣሚ የማታውቁት ስራውስ ገብታችሁ በዛው ትቀራላችሁ እንግዲህ ደስ የሚል ላይፍ ነው የዳኒ ላይፍ እና በጣም ምን ይወደው ነበር በጣም ማለት ድምጹን ማን ነው ብዬ ሰው የራሱስ መለየት እስከማልችልበት ሁኔታ ድረስ ማለት እና አሁን ሰማው ወላ ድምጹ ይመጣልኝ የምር ጀግና ሚሳው በቃ እኔ ወጣው ያስደምማችሁ የሽምብራው ጥርጥር የባቄላው ፍሬ የሽምብራው ጥርጥር የሽምብራው ጥርጥር የባቄላው ፍሬ ወንዳ ታውቅማ ከኔ ሰርቀ ነፍስ ይበላ ነይ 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 ወንም ይበላ ተመለስ ተመለስ ይመች ግን እንዴት ይበላ ይገርም ጀዋለሁ እኔ ልይዘኝ አልፎን ኦፍ አርጎ እኔ ልይዘኝ አረ ሲሙን አጥቻለሁ አረ ቤት ሰዎች አረ ቤት ሰዎች ምንድነው ይሆነ ያለው እንዴ የተበለውም እንደ ሌባ እንዴ አልገባኝ ይመራውዛ ነው አረበክ እንለፈው እንለፈው ይመራ የቴ ጓደኛ አስኪ ብስኩ ግዛል አንተ ግን እህቴን ብቻ አስተይ ነው ይሄንን ካልገዘውል ይሄንን ደግሞ ካያልኩ ተስተነቀ እሱማ የይምረጡ እንቅስቀስ ዋት አራ ቤተሰቦች ጨዌ ተጨምሯል ልቆጩ ጨዌ ጨምረው ይላል እንዴ አባቴ የጩጩህት ስትመጣ ይሄን ላርግል ያን ላርግል የሚለው ለካ የይምረጡ እንቅስቀስ ነገር ነው መሆኑ ነው እቺን እቺን ሙድ ለጋሽ መሐሙድ አለ ባንክ አካውንት ለመክፈት ነበር የመጣው ስም ማን ነው የባን የባን ያባት ስም ማን ነው? ተዘራፊ። ምን? ተዘራፊ። ስለዚህ ሙሉ ስም የባንክ ተዘራፊ ነው አባቴ። አንደኛ ከዚህ ውጪ አልጠበቅኩትም የምር እንደዚህ አይነት ሐሳብ ማይንድ አለው ክሪቲቭ ነው በቃ ልጅ። እና ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስሉ ነበር። ሁላችሁም ዘና ፈታ እንዳላችሁ በሙሉ እርግጠኛ ነኝ። ከተመቻችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ነገ በቀጣይ ቪዲዮ ተመልሼ ደሞ እስከመጣ ሁላችሁም ባላችሁበት ሰላም ፍቅር ጤና ይብዛላችሁ እላለሁ ነገ በቀጣይ ቪዲዮ ተመልሼ እመጣለሁ ቻው